ሰላም እንዴት ናችሁ የቻናል ውድ ቤተሰቦች? ከዚህ በፊት ኢምፖርት ኤክስፖርት እንዴት ማድረግ እንደምንችል አይተናል። የካምፓኒያችን ትራንዛክሽን ስፔሻል ጆርናሎችን እንዲሁም የጄኔራል ጆርናል ትራንዛክሽኖችን እንዴት ከሲስተሙ ወይም ከፒችትሪ አካውንቲንግ ሲስተም እንዴት ኤክስፖርት ማድረግ እንችላለን። ኤክስፖርት ያደረግነውን ደግሞ እንዴት ኢምፖርት እናደርጋለን የሚለውን አይተናል። ብዙ ጊዜ ኢምፖርት ኤክስፖርት የምንጠቀመው የካምፓኒያችን የብራንች ኦፊስ በሚኖርበት ጊዜና የኔትወርክ ኢንፍራስትራክቸር በማይኖርበት ጊዜ ሴፓሬትሊ የሂሳብ እንቅስቃሴያችንን ሰራና ኢምፖርት ኤክስፖርት በመጠቀም የድርጅቱን ሙሉ የፋይናንሻል እንቅስቃሴ ወይም የአካውንቲንግ ትራንዛክሽን በአንድ ላይ ኮምፓይል ማድረግ እንችላለን። ከዛ ሪፖርት ጄኔሬት ማድረግ እንችላለን ማለት ነው። ዛሬ የምናየው ባክአፕ እንዴት ማድረግ እንችላለን። ሙሉ የሲስተሙን ወይም የካምፓኒያችን ሙሉ ፋይል እንዴት ባክአፕ ማድረግ እንችላለን። ባክአፕ ካረግን በኋላ ደግሞ እንዴት ሪስቶር ማድረግ እንችላለን የሚለውን ነው የምናየው። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ። እንዲሁም የደወል ምልክቷን በመምረጥ ቻናሉ ላይ የሚለቀቁ ሁሉንም ቱቶሪያሎች በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ዛሬው ቱቶሪያል ነው የሚሄደው። ፋይላችን ባክአፕ የምናደርገው ለምንድን ነው? አንዳንዴ ኮምፒውተራችን ላይ የምንሰራቸው ዳታዎች ወይም ኮምፒውተራችን ላይ የምናስቀምጠው ፋይል በተለያዩ ምክንያቶች ከኮምፒውተራችን ሊጠፋ ይችላል፣ ወይም ኮራፕት ሊሆን ይችላል በተለያየ መንገድ ማለት ሰው ፐርፐዝሊ ዲሌት ሊያደርግብን ይችላል፣ ወይም ኮምፒውተራችን ላይ ቫይረስ ገብቶ ፋይላችን ሊያጠፋብን ይችላል፣ ወይም መብራት በሚቆራረጥበት ጊዜ ፋይላችን ኮራፕት ሊያደርግ ይችላል። የኮምፒውተራችን ሀርድ ዲስክ ችግር ካጋጠመው ዳታውን እንደያዘ ፌል ሊያደርግ ይችላል። አዛት ታይም ሲስተማችን ላይ የሰራነው የፋይናንስ እንቅስቃሴ አጣ ነው ማለት ነው። ወይም ትራንዛክሽኑ የለም፣ የመዘገብናቸው ነገሮች አይኖሩም፣ የድርጅታችን የፋይናንስ ስታተስ ማወቅ አንችልም ማለት ነው። ስለዚህ ምን ማድረግ አለብን? እኛ በየጊዜው ባክአፕ ማስቀመጥ አለብን። ባክአፕ ካለን ወይም የፋይላችን ኮፒ ካስቀመጥ ዋናው ዳታ ቢጠፋ ምን ማድረግ እንችላለን? ባክአፕ ያደረግነውን ሪስቶር በማድረግ መጠቀም እንችላለን ማለት ነው። ይሄን የምንጠቀም ከሆነ ዳታችን ኮራፕት ቢያደርግ በተለያዩ ምክንያቶች ፋይላችን ቢጠፋ ምንም የሚያስጨንቀን አይኖርም ማለት ነው። ሪስቶር አድርገን መጠቀም እንችላለን ማለት ነው። ስለዚህ ባክአፕ ማድረግ የፋይናንስ ዴታ በጣም ሴንሲቲቭ ስለሆነ ባክአፕ ማድረግ ይጠበቅብናል። ባክአፕ ካላረግን በኋላ እንቸገራለን ማለት ነው፣ ፋይላችን ስለማናገኘው ማለት ነው። ስለዚህ ባክአፕ ለማድረግ እዚህ ጋር ፋይል ውስጥ እንገባና ባክአፕ የሚል ሜኑ እናገኛለን። እችን እንመርጣለን ማለት ነው። ብዙ ጊዜ ባክአፕ ስናረግ ባክአፕ ያረግነውን ፋይል የምናስቀምጥበት በተቻለ መጠን ኤክስተርናል ዲቫይስ እንዲሆን ይጠበቃል ማለት ነው። እዛው ኮምፒውተራችን ላይ የምናስቀምጠው ከሆነ ኮምፒውተሩ ዳሜጅድ ከሆነ ፋይሉም አብሮ ዳሜጅድ ይሆናል ማለት ነው። ባክአፕ የምናደርገውም ትርጉም የለውም። ግን አትሊስት የፒችትሪ ፕሮግራም ስቶር የተደረገበት ወይም የፒችትሪ ፕሮግራም ኢንስቶል የተደረገበት ሃርድ ዲስክ ፓርቲሽን ላይ መሆን የለበትም፣ ሌላ ፓርቲሽን ላይ ሚኒመም ማለት ነው። ግን የሚመከረው ነው ኤክስተርናል ዲቫይስ እንድንጠቀም ነው። ኤክስተርናል ዲቫይስ መጠቀም ይጠበቅብናል። ወይ ባክአፕ ዲቫይስ ያስፈልገናል። ኤክስተርናል ሃርድ ዲስክ ወይም በፍላሽ ያን ያህል ግን ይሻላል። በፍላሽ ኮፒ አድርገን ወስደን ሌላ ዲቫይስ ላይ ማስቀመጥ እንችላለን። ስለዚህ ባክአፕ የምናደርግበት ኤክስተርናል ሃርድ ዲስክ ሊኖረን ይገባል። ኦር እዛው ኮምፒውተር ላይ አትሊስት ሌላ ፓርቲሽን ላይ ማስቀመጥ ይጠበቅብናል ማለት ነው። ይህ ፓርቲሽን ምላችሁ እዚህ ጋር ስንገባ እዚህ
ጋር እንደምታዩት ኮምፒውተር ላይ ስንገባ እነዚህ ዲቫይስ የምንላቸው እነዚህ ፓርቲሽን የምንላቸው ሎካል ዲስክ ሲ ያለ ዲ ያለ እንደ የኮምፒውተሩ ይለያያል። ብዙ ጊዜ ኢንስቶል የምናደርገው ሶፍትዌር የሚቀመጠው እዚህ ጋር ሎካል ዲስክ ሲ ላይ ነው። ስለዚህ ባካፕ ስናደርግ እዚህ ጋር ማድረግ የለብን ወይ ዲ ላይ ወይም ሌላ ፓርቲሽን ካለን ሌላ ፓርቲሽን ላይ ማስቀመጥ ይጠበቅብናል። ኦር ኤክስተርናል ሃርድ ዲስክ አስገብተን በኤክስተርናል ሃርድ ዲስክ ባካፕ ማድረግ ይጠበቅብናል ማለት ነው። ይሄ ፓርቲሽን ኮራፕት ቢያደርግ አሁን ለምሳሌ ኦፕሬቲንግ ሲስተሙ ኮራፕት ቢያደርግ ይሄ ፓርቲሽን ነው ኮራፕት የሚያደርገው። ስለዚህ እንደገና ኮምፒውተሩ ፎርማት ቢደረግ ራሱ ችግር የለም። የፎርማት የሚደረግ ፓርቲሽን ስለሆነ ፋይሉን ሌላ ዲቫይስ ሌላ ፓርቲሽን ላይ ካስቀመጥ ነው ችግር የለም። ግን የሚመከረው ኤክስተርናል ዲቫይስ እንድንጠቀም ነው። ኦኬ እዚህ ጋር ባካፕ ካምፓኒ የሚለውን መረጥ። ከዛ ምንድነው የምናደርገው እዚህ ጋር እንደምታየው ሪማይንድ ሚ ዌን አይ ሃቭ ኖት ባካፕ ኢን 7 ዴይስ ይላል። እዚህ ጋር ቀኗን እዚህ ጋር ቱ ባረገው በየ2 ቀኑ ባካፕ እንድናደርግ እንትኑ ሲስተሙ ራሱ ያስታውሰናል። ብዙ ጊዜ ከፍተን ስንሰራ ቆይተን ክሎዝ በምናደርግበት ጊዜ ባካፕ እንድናደርግ የዊንዶ ይመጣል። ባካፕ ማድረግ እንችላለን ማለት ነው። ኦኬ አሁን እኛ ዳይሬክትሊ ባካፕ ነው የምናደርግ። ባካፕ ስናደርግ እዚህ ጋር ኦፕሽኖች አሉ። ሎካል ባካፕ ሴቲንግስ የሚል እዚህ ጋር ታያችኋለች። ኢንክሉዲንግ ካምፓኒ ኔም ኢን ባካፕ ፋይል ኔም ይላል። እዚህ እንትናችን ላይ አንድ በተለይ በግላችን እንትን የምንሰራ ከሆነ ሂሳብ የምንሰራ ከሆነ ሂሳብ አዋቂዎች ከሆን ከአንድ ፒሲ ላይ የተለያዩ ካምፓኒዎችን ሂሳብ እንሰራለን። ስለዚህ ባካፕ ስናደርግ እያንዳንዱ ካምፓኒ በካምፓኒ ኔሙ ባካፑ እንዲቀመጥ መለየት ይጠበቅብናል። አልበዛ እንዳይቀላቀልብን ማለት በቀላሉ አይደንቲፋይ ለማድረግ እዚህ ጋር ኢንክሉድ ካምፓኒ ኔም ኢን ዘ ባካፕ ፋይል ኔም የሚለውን ብንመርጥ እዚህ ጋር ለምሳሌ ሌክታና ነው የሚለው እንትናችን ካምፓኒያችን። ስለዚህ ሌክታና የምትሏን ስም ይወስዳታል፣ ባካፑ ላይ ይወስዳታል ማለት እንደ ፋይል ነው የሚጠቀምባታል። እዚህ ጋር ባካፕ እንለዋለን። ባካፕ ስንለው ከዚህ ጋር እንዳልኳችሁ ምን ይላል ፋይል ኔሙ ሌክታና ይላል። ከዛ በኋላ ሃይፈን ብሎ 11 19 22 ማለት እዚህ ጋር ይታያችኋል። እዚህ ጋር ኖቬምበር 19 2022 ነው። ስለዚህ እዚህ ጋር የኮምፒውተሩን ምን ይወስዳል ማለት ነው? ቀን፣ ወር፣ ዓመተ ምህረት ይወስዳል ማለት ባካፕ ያደረግንበትን ቀን እዚህ ጋር ያስቀምጥልናል። ነገ ባካፕ ብናደርግ ምን ይሆናል እዚህ ጋር ማለት ነው? ኖቬምበር 20 ይሆናል ማለት ነው። ስለዚህ በየቀኑ ባካፕ ብናደርግ ሲያስቀምጥ ኦቨርራይት አይሆንም። ዳታው እዛ ጋር ዳታው ባካፕ የምናደርገው ዳታ በየቀኑ ይቀመጣል ማለት ነው። እዚህ ጋር ምንድነው ሴቪን የሚላለ ሴቪን የት ነው ባካፕ የምናደርገው? እዛው ባካፕ ካለው የሚያስቀምጠው የራሱ የፒችትሪ ዳይሬክተሪ ስትራክቸር ውስጥ ወይም ፎልደር ስትራክቸር ውስጥ ነው የሚያስቀምጠው። እዚህ ጋር እንደምታዩት ሲል እና ፕሮግራም ፋይልስ ፒችትሪ ካምፓኒ ያው እኔ የፕሮግራም ኢንስቶል ስናደርግ በዚህ ስትራክቸር ነው የሚቀመጠው፣ እዛው ላይ ነው የሚያስቀምጠው። ስለዚህ እንደ ባካፕ አይቆጠርም። ይሄ ፋይል ይሄ ፎልደር በአጋጣሚ ዲሌት ቢሆን ይሄ ፎልደር ካምፓኒ የሚለው ዲሌት ቢሆን ባካፑም ኦሪጂናል ፋይሉ የሚጠፋል። ስለዚህ ማድረግ ያለብን ቅድም እንዳሳየዋችሁ ኮምፒውተር ላይ ስንገባ ሎካል ዲስክ ሲ አለ፣ ዲ አለ፣ ኢ አለ፣ ኤፍ እያለ ይሄዳል። ያንዳንዱ 2 ፓርቲሽን ብቻ ሊኖረው ይችላል። ሲና ዲ ሊኖረው ይችላል። ሲና ኤ ሊኖረው ይችላል። ሲና ኤፍ ሊኖረው ይችላል። ሲ ብቻ ሊኖረው ይችላል። ማድረግ ያለብን አትሊስት ሌላ ፓርቲሽን ላይ ሲ ላይ ሳይሆን ወይ ዲ ላይ ወይም ኤክስተርናል ዲቫይስ ካለን ካስገባን እዚህ ጋር ይመጣልናል። አሁን እኛ ዲ ላይ እናስቀምጠው። ዲ ላይ ለምሳሌ ዲ ላይ እነዚህ ፎልደሮች አሉ። እነዚህ ይታያቸዋል። እዚህ ጋር ፎልደር ክሬት እናድርግ። አዲስ ፎልደር ማይ ባካፕ የሚል ፎልደር ልፍጠር። እዛ ውስጥ እዚህ ውስጥ ማስገባት ከፈለኩ እቺ ማይ ባካፕ ምሏን መርጣታለሁ። የት ውስጥ ነው? ዲ ላይ ማይ ባካፕ በምን ፋይል ነው ይቀመጣል ማለት ነው? ሌክታና 11 1922 በሚል ይቀመጣል ማለት ነው። ሴቭ ስለው እዚህ ጋር ዚስ ካምፓኒ ባካፕ ዊል ሪኳየር 78.89 ሜጋባይት ምን ያደርጋል ማለት ነው? ስፔስ ይፈልጋል ማለት ነው። ስቶሬጅ ዲቫይሳችን ይህን ያህል ስፔስ ከሌለው ባካፕ የምናደርገው ዴታ ባካፕ ሳይሆን ኮራፕት ያደርጋል። ስለዚህ
የመረጥነው ፓርቲሽን በቂ ስፔስ መኖሩን ማረጋገጥ አለብን ማለት ነው። እዚህ ጋር እኔ አክቹአሊ ያለው ስለዚህ ምን እንለዋለን? ባክአፕ እንለዋለን። ባክአፕ ስንለው ባክአፕ ፕሮግረሱን ያሳየናል። እዚህ ጋር ይታያቸዋል። ፕሮግረሱን ያሳየናል ሲጨርስ እዚህ ጋር ፕሮግረሱ። አሁን እዚህ ጋር የመዘገብነው ትራንዛክሽን በጣም ብዙ ከሆነ ይሄ ባክአፕ የሚያደርግበት ታይም በዛው ልክ ይጨምራል። ትንሽ ከሆነ ደግሞ ቶሎ ይጨርሳል ማለት ነው። እዚህ ጋር አሁን ባክአፕ ሆኗል ማለት ነው። ፋይሌ ኦልሬዲ ባክአፕ ሆኗል። ይሄን ኦሪጂናል ፋይሉ ቢጠፋ ባክአፑን መጠቀም እችላለሁ። እዚህ ጋር የት ነው ያስቀመጥኩት? ዲ ላይ ነው። ዲ ላይ ማይ ባክአፕ የምትል ፎልደር አለች እዚህ ጋር ሌክታና። ስለዚህ ይችን ፋይል ምን ማድረግ ይችላለሁ? አሁን ከፈለኩ በፍላሽ ወይም በሃርድ ዲስክ ወስጄ ሌላ ኮምፒውተር ላይ ሄጄ ሪስቶር አድርጌ ምን ማድረግ ይችላለሁ? የሌክታናን ሙሉ ትራንዛክሽን ወይም ሙሉ የሌክታና የሂሳብ እንቅስቃሴ ሪስቶር አድርጌ ምን ማድረግ ይችላለሁ? እዛ ላይ ቀጥ እዛ መስራት ይችላለሁ ማለት ነው። ይሄ ቢጠፋ ችግር የለም ማለት ነው። ኦኬ ባክአፕ ካረግን በኋላ ሌላ ኮምፒውተር ላይ ይሄን ልዝገውና ክሎዝ ልበለው። ፎር ኤግዛምፕል ይሄ ኦኬ ሌላ ኮምፒውተር ላይ የፒችትሪ ሶፍትዌርን ከፈትኩ ወይም እዚህ ኮምፒውተር ላይ ያለው የፒችትሪ ሌክታና የሚለው ፋይል ኮራፕት ቢሆንና ባክአፑ ቢኖረን እንዴት ሪስቶር ማድረግ እንችላለን የሚለውን እንዴ ፋይል እገባለሁ። እዚህ ጋር ፒችትሪን መክፈት ይጠበቅብኛል። አሁን እንደገና ከፍቼ ለማሳየት ያለው ሶሪ እዚህ ጋር አለ። ከከፈትኩ በኋላ ምን እናደርጋለን ማለት ነው? እዚህ ጋር ፋይል እንገባና ሪስቶር እንለዋለን ማለት ነው። ሪስቶር ስናደርግ ሪስቶር የምናደርገው ፋይል የት ቦታ ነው ያለው? እዚህ ጋር ብሮዝ ብለን ያለበት ዲቫይስ እመርጣለሁ ማለት ነው። አሁን ፍላሽ ከሆነ ፍላሽ እንሰካና ፍላሽ እዚህ ጋር የሆነ ሌተር ዲ ወይም ሌተር ኢ፣ ሌተር ኤፍ፣ ሌተር ጂ፣ ሌተር ኤች ኤኒ ሌተር ይዞ እዚህ ጋር ዲስፕሌይ ይሆናል። ፍላሹን ከፍቼ ባክአፕ የሆነውን ዴታ እዚህ ጋር ሪስቶር ማድረግ ይችላለሁ። የኔ ዳታ ግን እዚህ ጋር ሎካል ዲስክ ላይ ስላስቀመጥኩት ማይ ባክአፕ ላይ እሱን ማየት እንችላለን። ማይ ባክአፕ ሌክታና ይኸው ፋይሉ ኦኬ። ከዛ ኔክስት እለዋለሁ። ኔክስት ስለው ምን ይለኛል? ሴሌክት ኤ ካምፓኒ ሴሌክት the company you wish to restore your backup file to ይላል። ሪስቶር ሳደርግ ሪስቶር የማደርገው ፋይል በሁለት ኦፕሽን ሪስቶር ይሆናል። አንደኛው አን ኤግዚስቲንግ ካምፓኒ ይላል። አን ኤግዚስቲንግ ካምፓኒ ማለት የሆነ ካምፓኒ ከፍተን ያን ካምፓኒ ኦቨርራይት አድርገን ይሄን አዲሱን ባክአፕ እዚህ በፊት ባክአፕ ያደረግነውን ፋይል ሪስቶር ማድረግ ከፈለግ አን ኤግዚስቲንግ ካምፓኒ እንለዋለን። ማለት ተመሳሳይ ከሆነ ማለት ነው። ለምሳሌ እዚህ ጋር ሌክታና ካለ ሌክታና የሚለውን ፋይል ከፍቼ ካምፓኒ ከፍቼ እሱ ዳታ ኮረፕት ያደረገ ከሆነ እሱን መቀየር ከፈለኩ ምን ማድረግ ይችላሉ? እዚህ ጋር አን ኤግዚስቲንግ ካምፓኒ የሚለውን እመርጣለሁ ማለት ነው። እንደ አዲስ ከሆነ ግን አዲስ ፋይል ስትራክቸር ክሬት አድርጎ እንዲያስቀምጥልኝ ከፈለኩ ግን ምን እመርጣለሁ ማለት ነው። እዚህ ጋር ኒው ካምፓኒ ካልነው አዲስ ፋይል ስትራክቸር ይፈጥርለታል። እዚህ ጋር ታያዩታላችሁ። ካምፓኒ ኔሙን ይወስዳል። እዛ የት እንደሚያስቀምጥ ያሳየኛል። እዚህ ጋር ፒችትሪ ፋይልስ፣ ፕሮግራም ፋይልስ፣ ፒችትሪ ካምፓኒ በዚች ፎልደር ያስቀምጠኝ ማለት ኤልኤኬ ቲኤኤንኤ በሚል ፋይል ስትራክቸር ያስቀምጥልኛል ማለት ነው። ከዛ ኔክስት እለዋለሁ። ከዛ እዚህ ጋር ካምፓኒ የሚለው ይመረጣል። ሌላው እነዚህ ካስተማይዝ ፎርምስ ዌብ ትራንዛክሽንስ የሚለው ምንድነው? ከኢንተርኔት ጋር ኢንተግሬትድ ከኢንተርኔት ጋር በኢንተርኔትን ተጠቅመን የፒችትሪ ካምፓኒን ኤኒዌር ሁነን አክሰስ የምናደርገው ከሆነ እዛ ጋር የምንሰራቸው ትራንዛክሽኖች ዌብ ትራንዛክሽን ይባላሉ። ማለት ሰርቨራችን ሰሙየር አለ፣ እኛ ግን የትም ቦታ የኢንተርኔት አክሰስ ያለበት ቦታ ላይ ሆነን ካምፓኒውን አክሰስ አድርገን ትራንዛክሽን የምናሳልፍ ከሆነ ትራንዛክሽናችን የሚቀመጠው ዌብ ትራንዛክሽን በሚል ነው የሚያስቀምጠው ሲስተሙ። ስለዚህ እቺ መምረጥ አለበት። እኛ ግን ሎካሊ ነው እየሰራን ያለ ነው። ካምፓኒ ዴታ የሚለውን ነው የምንመርጠው። ሌላው ካስተማይዝ ፎርምስ የሚለው ኦፕሽን አለ። ይህ ኦፕሽን ምንድነው? ፒችትሪ ላይ ያለውን ፎርም ለምሳሌ ሴልስ ኤንድ ሪተርን አላውንስ ኦር ሴልስ
ሴልስ ኢንቮይሲንግ ላይ ክሬዲት ሴልስ ነው የምንመዘገበው። ሴልስ ኢንቮይሲንግን ስንከፍት የምናገኘው ፔጅ አለ። ለምሳሌ ፔመንት ስንመዘግብ ፔመንት ለመመዝገብ ስንገባ ፔመንት የሚለውን ስንመርጥ ፔመንት ላይ ያለው ፎርም አለ። ፎርሙ ላይ ያሉ እንትኖች አሉ ምን ሞላቸው። ለምሳሌ ቼክ ነምበር እንሞላለን፣ ዴት እንሞላለን፣ ክፍያ ለማን እንደከፈልን እንሞላለን፣ አካውንት እንመርጣለን፣ ዴቢቱን ወይም ክሬዲት ባላንሱን እናስገባለን። ይሄ ማለት ኖርማሊ ፒችትሪ ራሱ ዲስፕሌይ የሚያደርግልን ፎርማት ነው። ይሄን ካስተማይዝ ማድረግ ይቻላል። ካስተማይዝ ማድረግ ማለት ሌላ ተጨማሪ ቴክስት ቦክሶች ወይም ተጨማሪ መመዝገቢያ ባዶ ቦታዎች መክፈት ማድረግ እንችላለን። ኦር ያለውን ደግሞ እንትን ምን ማድረግ ይቻላል፣ ያለውን ማጥፋት እንችላለን። ወይም በሌላ አነጋገር ፒችትሪ ላይ ያለውን የመመዝገቢያ ዲስፕሌይ የሚያደርግልን ቅጽ እኛ እንደገና ምን ማድረግ እንችላለን፣ ወደ ራሳችን እንትን ማድረግ ይቻላል። ካስተማይዝ ወደ ራሳችን መቀየር እንችላለን። ከኛ ካምፓኒ ኮንቴክስት እንደገና ማስተካከል ይቻላል። ካስተካከል ነው ማለት ነው። ካስተካከል ነው አስተካክለን ስንመዘግብበት የነበረውን ካምፓኒ ባካፕ አድርገን ሪስቶር የምናደርግ ከሆነ ይሄ ነገር መመረጥ አለበት። ምክንያቱም ካስተማይዝድ የተደረጉ ፎርሞች ወይም ቅጾች አብረው ሪስቶር ሲደረግ እዚህ ጋር አዲሱ ኮምፒውተራችን ላይ እንዲመጡ ከፈለግን ካስተማይዝ ፎርምስ የሚለውን መምረጥ እንችላለን። እነዚህ ባይዘው ኦፕሽናል ናቸው። ካምፓኒ ዴታ ነው የምንመርጠው። ያው ባካፕ ስናደርግ እዚህ ጋር እነዚህ ነገሮች ስላሉ ለምን ፐርፐዝ እንደምንጠቀምበት ያው እንትን ለማድረግ ነው፣ ክሊር ለማድረግ ከማሰብ ነው እንጂ እናንተ የምትመርጡት ኦልሬዲ ካምፓኒ ዴታ የሚለው ተመርጧል። ይሄን ነው የሚመረጠው። በሪስቶር ስናደርግ ሌላ የምንመርጠው ነገር የለም። ኔክስት እንለዋለን። ኔክስት ስንለው ምንድን ነው እዚህ ጋር ካምፓኒ ኔሙ ላይክ ሌክ ታና ነው። ከየት ነው ሪስቶር እያደረግን ያለ ነው? ከዲ ነው አይደለም? ዲማይ ባካፕ ሌክ ታና ውስጥ ቅድም የመረጥ ነው። ከዛ የሚያስቀምጠው የት ላይ ነው? ይህም ቅድም ያየነው ነው። ሎኬሽን እዚህ ጋር ያስቀምጠዋል ማለት። ከዛ ፊኒሽ ስንለው ምን ማድረግ ይጀምራል? መገልበጥ ይጀምራል። ወደ እንትናችን ማለት ወደ ኮምፒውተራችን መገልበጥ ይጀምራል። እዛ ሲጨርስ ካምፓኒውን ይከፍትልናል ማለት ነው። ራሱ አውቶማቲካሊ ካምፓኒውን ይከፍትልናል። አሁን ካምፓኒውን እየከፈተ ነው። እዚህ ጋር ትንሽ ዳታው ብዙ ስለሆነ ነው ካምፓኒውን ከፈተልን ማለት ነው። ስለዚህ ምን ማድረግ እንችላለን? እዚህ ካምፓኒ ላይ ባካፕ የተደረገውን ካምፓኒ ሪስቶር አድርገናል። ከዛ ምን ማድረግ እንችላለን? ትራንዛክሽናችን አዝ ዩዥዋል መመዝገብ እንችላለን ማለት ነው። የዛሬው ቱቶሪያል ይህን ይመስላል። ጊዜያችሁን ሰጣችሁ ስትከታተሉኝ ስለነበር በጣም አመሰግናለሁ። በሌላ ቱቶሪያል እስከምንገናኝ መልካም ጊዜ ይሆንላችሁ።